ከጊዜ ወደ ጊዜ እየተባባሰ የመጣውን የኑሮ ውድነትን ለመቆጣጠር መንግስት የተለያዩ ተግባራትን እያከናወነ እንዳለ ይገለጻል ከእነዚህም መካከል የምርት አቅርቦትን በመጨመር አምራችና ሸማቹን ቀጥታ እንዲገናኙ ገበያ መፍጠር አንዱ ነው የህብረት ስራ ማህበራት የግብይት ትስስሮችን ለመፍጠር ሀገር አቀፍ አውደርይና ባዛር ያካሂዳሉ በዚህም ያልተገባ የምርትና ሸቀት ዋጋ ጭማሪም በማረጋጋቱ ሚና እንዳላቸው ይነገራል ስምንተኛው ሀገር አቀፍ የህብረት ስራ አውደርይና ባዛር በመካሄድ ላይ ይገኛል አምራችና ሸማቹን ቀጥታ በማገናኘት የኑሮ ውድነትን ለመቆጣጠር በማለም የተዘጋጀ ማስረጃው ዜጎች በተመጣጣኝ ዋጋ በቂ ምርት እንዲያገኙ የሚያስችል መሆኑንም በአውደሪው መክፈቻ ላይ የፌዴራል ህብረት ሥራ ኤጀንሲ ዳይሬክተር አቶ ስማን ሱሩር ገልጸዋል አምስት መቶ በላይ የተለያዩ የግብርናና የኢንዱስትሪ ምርቶች ቀርበው ለኤግዚቢሽንና በአዛሩ ታዳሚዎች የቀጥታ ግብይት የሚካሄድ ሲሆን ከዚህ ግብይት ጎን ለጎን ዘላቂ የሆነ የገበያ ትስስር በአምራቹና በሽማቹ መካከል ይፈጠራል ተብሎ ይታሰባል የህብረት ስራ ማህበራት ይበልጥ ከተደገፉ በሀገሪቱ ያለውን ያልተገባይ ኑሮ ውድነትንና የሸቀጦችን ዋጋ መናርን ለማረጋጋት የሚያበረክቱት አስተዋጽኦ ከፍተኛ ነውም ሲሉ አክለዋል መንግስት ህብረት ስራ ማህበራት ቁልፍ ችግር መፍቻ መሳሪያ መሆናቸውን በመረዳት በከተሞች ያለውን የሸቀጦች ዋጋ መናር ለማጣጣም በቅርቡ በተለይ በመድናችን አዲስ አበባ የተፈቀደው የ500 ሚሊዮን ብር የተዘዋሪ ብድር ፈንድ ህብረት ስራ ማህበራት ምን ያህል ገበያውን ከመታወቅ ወጥቶ ወደ ጤንነቱ ሊመለስ እንደሚችል ጥሩ ማሳያ እንደሆነም ሁሉም ከዚህ ሊማር ይገባልና አውደሪውን በይፋ የከፈቱት በአዲስ አበባ ከተማ አስተዳደር በምክትር ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት ኃላፊ አቶ ዣንጥራ ራባይ በአሁን ወቅት የተከሰተው የዋጋ ንረት ህብረተሰቡን ለምሬት የዳረገ በመሆኑ የከተማ አስተዳደሩ ይህንን ለመቅረፍ እየሰራ ባለው ስራ ህብረት ስራ ማህበራት አስተዋጽቸው ከፍተኛ ነው ብለዋል ሰዎቻቸውን በማድረግ የራሳቸውን ይገኛሉ ላይ ከመላው ሀገሪቱ የተወጣጡ የህብረት ስራ ማህበራት ተሳታፊ ሲሆኑ ይህም ነጋዴውን ከሻጩ ጋር በቀጥታ ያገናኘ በመሆኑ ቀጣይነት ያለው የገበያ ትስስርን በመፍጠር እየታይ ያለውን የዋጋ ውድነትን ለመቀነስ ጠቃሚ ነው ሲሉ ለዋልታ ተናግረዋል ባዘሩ መዘጋጀቱ አንደኛ እንደ ለእኛ የምጠቅመው የገበያ ትስስር እንድንፈጥር ይጠቅመናል ገበያ በጣም አሪፍ ነው ያው ከውጭ የተሻለ ነው ብያስባለሁ በጥራትም ደረጃ የተሻለ ነው ሀገር አቀፍ አውደሪውንና ባዛሩን ከ50 ሺህ የማያንሱ የአዲስ አበባ ከተማ ነዋሪዎች እንደሚጎበኙም ይጠበቃል